በርየን መርቆ የበሬን ለታ ንጫት መታ ዳቦ ስሜን ነው ኃይለ ጎርጊስ ባላለው የምንጃር ሸንኮራ ወራ በወሉ ትላሴ ቀበሌ የእንሳት ሀብት ልማት ባለሙያ ነኝ። በእኛ ቀበሌ ላይ ዛሬ ላይ የማሳያችሁ የወተት ላም ህርባታ አያያዝና ንክብካቤ እንዲሁም አጠቃላይ ያለው አያያዝ አቶ አሷደር አበባ የለጋን መስዳቸው ጥቅል እንደኛ ቀበሌ የነበረው ነገር ከዚህ ከውት ትላም እርባታን ከበካቤ ጋር ተያይዞ አውለሽ ግቢ በሚል አሰራር ወይም ይሄ መኑ ሳይሰጡ ወተትን የመጣበቀው የመርባታው እንዲሰፋ የመፈለግ ነገር ነበር። ግን አንዳንድ አስዋደሮች እንደኛ ቀበሌ ሞዴልና ሊያስተምሩ የሚችሉ እንደ አበባ የለላ አስዋደር ጋ ተሞክሮችን በመላወጥ አሁን ላይ ጥሩ እንቅስቃሴ እየተጀመረ ያለበት ሁኔታ ነው ያለውና እንደኛ ቀበሌ ዞሮ አሁን አበባ የለ በዛ መልኩ እኛ በመንጠብቅ ወይም ባሰራው መልኩ እየሰራ ያለ አሽዋደራችን ነው። ወደ 3 በርየን መርቆ የበሬን ለታ ንጫት መታ ዳቦ በገበታ በዋንጫ ጋጋታይ በርየሆ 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 ሰላም እንዴት ነህ? ሰላም እግዚአብሔር ይመስገን። ስራ እንዴት ነው? ስራ ጥሩ ነው። ያው እናንተ በእንትን ባላችሁን መሰረት ነበር የበለጠ አሁን እኛ ምግብ ተጨማሪ ምግብ እየሰጠን ጥሩ ውጤት ነው የምሰጠን። ጥጃውም ቆንጆ ነው፣ ላሟም ያው ቆንጆ ሁኔታ ላይ ነው ያለችው። በዚህ ሁኔታ እንቀጥላለን። ወተቱም ጥሩ ነው፣ ቅቤውም ጥሩ እየመጣ ነው። ስለዚህ የበለጠ በኛው በእንትን ኮፍቶ ቤትም ስለምንጠቀም ከምግባችን ከቤትም ስለምንጠቀም ጥሩ ውጤት ላይ ነው። ምናልባት ያው ዞሮ አቢ ከዚህ ጥቅል ያለውን አሰራር ያየሁበት ሁኔታ ነው ያለው። ከዛ ባሻገር ግን ይሄ ከፍተኛ ወተት ለማግኘት ያው የውሃ አጠቃቀማችን በጥፍ መጨመር ስላለብን ከዚህ በፊት ውሃ የውሃ አሰጣጥና እንዲሁም ያው ቅድሚያ ክትባት አስከትቦ የሕክምና ክትትል ከማድረግ አኳያ በምን መልኩ ነው እየተሄደ ያለበት? ያው ውሃም ግቢ ቧንቧ ስላለ ያው እየሰጠዋት ነው። በደንብ ትጠጣለች፣ ፍሳሽ እንድትሰጥም ከእንደገና በተለያየ ነገር በዱቄትም አሸት ስናደርግላት የበለጠ ሁለቴም ሶስቴም እንሰጣታለን። ውሃ መጠጣቱ ጥሩ ነው። ቅድም ያነሳው ሀሳብም የአካባቢው እንደ የተከሰ በሽታ የተከሰተ ካልክ ያው ባለሙያ ስላለን በየወቅቱ እየታከመች ነው። ሁሉም ነገር ሰውነታቸውም ሲቆሽሽ ያው በአለማጠቢያው እየታጠበይም ነው። ያለችበት ደረጃ አሁን ደህና ነው የተባለው። እንደውም ሰውነቷ በጣም እየጨመረ ነው እንጂ ሌላ ነገር ምንም አይነት እንትን የለም ባለም። ከዛ ውጪ ያው ቅድም ካልኩ ውጪ የዚህ የቤት አያያዝ ንጽህናው ለወተት ላሚያው መያዝ ስላለበት ከቤት ንጽህናው ጋርና ከአለባ ጋር ተያይዞ ምናልባት እንደዚህ ወደታይ እጅግ ከመጎተቴ በስነ ስርዓት ከማለባ አኳያ እንዴት ነው? ያው ንጽህናው እንደምታወው ከላይ ጆምፕሬን አለው፣ ለዝናብ ለንፋስም ለእንትንም ጥሩ ነው። እንደገና በረታቸውም እና ቤታቸው ስታይ እበት በሚጥሉ ሰዓት እበታቸውን እንሰበስባለን፣ ሽንታቸውም ወደዛ እንዲፈስ እናደርጋለን። ሌላው ነገር ያው ምግባቸውም ሌላ ዶሮ ምንም እንዳይጭረው እንትን እንዳይገባበት ያው እንደዚህ አይነት ነው የተሰራው። ያው ዘመናዊ ነው ብለን ነው እንትን ያለው። ደግሞ ተዚህ የበለጠ ካለ እንግዲህ ለማሻሻል የበለጠ እንሞክራለን፣ ያየነውን ለመተግበር እንጥራለን። እና አሊቡ ምናምን እኔ የአሊብ እንትን የለብኝም። ከተለምዶም ከሳይንሱም ጋር በፊት ምን የሚታለበው ዝም ብሎ እጅም ሳይታጠምን ነበር። አሁን የመጀመሪያ የላሟ ጡት ይታጠባል፣ እጄን እታጠባለሁ። እንደ በፊቱ እንዲህ መሳብ ሳይሆን ጭምቅ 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 እንደዚህ እና እንደዛ ስለሚሆን ጡቷም አይጎዳም፣ እጄም አይ እጅ ጥርት እንዲል ቆሻሻ እንዳይገባ እንደዛ ነው የምታደርጉት።
አጣየን ምሳል ነው እንደዛ ነው መሰለኝ ማለብ ያለባችሁ ሁሉ ግዜ ነው ያልመረመ በርየን መርቆ የበሬን ውለታ ንጫት መተው ዳቦ በገበታ በዋንጫ ጋጋታይ በርየሆ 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 እሺ ክትባት በሽታ ሳይከሰት በፊት ነው ክትባት የምንሰጠው ባለሙያም ስላለ በየወጡ ቅርብም ስለሆነ ያያል ከእንደገና ምግብም እንዲህ ሲላት የምግብ መርፌም ትሰጣለች እና ምግብ የምንሰጣት የተለያየ ምግብ ነው ያው አርሶ አደር ስለሆነ ገለባም አለን ጭድም አለን ገለባውን በፊኖ በዱቄት እንደዚህ እያሸን እርጥባት በአዘል እያደረግን እንሰጣታለን ያን ሙጥጥ አድርጋ ትበላለች ሰውነቷም እንደሚታየው ጥሩ ደረጃ ላይ ነው ያለችው ምርቱም የምንሰጠው ምርት በጣም ጥሩ ነው ልጁም ያኛው ያየሆን ሁለተኛ እንትን ነው የተወለደው በቅርብ ዓመት ነው ቶሎ ቶሎ እንትን የምትለው ስለዚህ አንተ ጋር ያየነው ነገር የዚህ ወስና ማያያዝና እንክብካቤ በጣም አሪፍና ሊበረታታና ሊቀጥል የሚችል ነገር ነው። ምናልባት ያው ይታወቃል ከአንተ ግን ተምረው ይሄን እየተገበሩ ወይም እየገቡ ያሉ አርሶ አደሮች አሉ ወይ ካንተ ተምረስ ወይስ ነኝ አርሶ አደሮች ያልገቡ አርሶ አደሮች እንዳንተ እንዲሰሩ ምን እኔ ምሰጠው ሐሳብና እንደ ምክር መመክራቸው እንት ለዚህ አካባቢ ላሉ አርሶ አደሮች ስራ ከሰራን ሰው የማይለወጥ የለም ምክንያቱም አሁን እንደምታየው ጎን ለጎን ነው ያው በስራ በተውጣጣረ እንት ነው ውስጥ ቤት ሰራለው ዝጋ ለዶሮችን ሰራለን ያው ልጆቹ ያገዙኝ ዝጋ ይወተት ላማለ እቺ እነኚህ እርሻቦሮች አሉ እነዚህ ድለባም አሉ ከኋላ እንደምታየው ጎን ለጎን ምንም አይከብዱ ከተሰራ የማይሰራ ነገር የነኚህ የድለባ ከብቶች እበታቸው ተጠፍጥፎ ማገዶ ይሆናል አ የነኚህ ይወተት ላምም እንትን ብትን እበቷ ተጠፍጥፎ መግባት ይችላል ግን ያ አለ መስራት ነው ትልቁ ነገር ከሰራን ማንንም እንትን የማይል ነገር የለም ጎን ለጎን አብራሽ ጣምራ መስራው ስራ ለዛ ጋውን የዶሮ ለዶሮቹ በተን ተከብቶቹ ተረፈው ለዶሮቹ ተረፈው የዶሮቹን ኩስ እንደውም ለአሁን ለማደለቢያ እየተጠቀም ነው ያንን ራሱ ፋጉሎ ሲወደድ ወደዚህ ብንጠቀመው በጣም አሪፍ ነው ብዬ ነው ማለት ስለዚህ ሰው አንድ ነገር ብቻ ተሚሞክር የተለያየ ነገር ቢሞክር ብዙ ነገር ውጤት ይመጣል ብዬ ነው የምትለው አሁን እንደዚህ የባሊ ላሞችን የፍረጅ ላሞችን ብንሞክር በዱሮ ባበሻ ላም ከምንጠቀም ጥጆቻቸው ቶሎ ያድጋሉ የወተት ምርታቸው በጣም አሪፍ ነው እነዚህ ዶሮቹም በሁለት ወር በሶስት ወር የማደግ እንትን አላቸው በባለፈው ነግሬ ያለው እነኛም ቦሮች ጥሩ እንትን ብዬ ጥሩ ውጤት አግኝቻለሁ አሁን ደግሞ ያው አንድ አራት ከብቶች አስገብቻለሁ ለፋሲካ ለማድረስ ያው በት በት እያልኩ ነው እንግዲህ የሙያ ድጋፍም አንዳንዴ ከእናንተ መፈልጋለሁ እንግዲህ ይሄን በልምድ ግርግም ከድንጋይ የተጠረበ ነበር ዶሮች እየገቡ እዛ ዶሮ ከነካው እነ ከብቶች የመብላት እንትናቸው በጣም አናሳ ነው ስለዚህ ይሄን ገንዳ ሰራንላቸው ምግብ አሁን እንደምታውቁ እዚህ ገለባ አንድ ገለባ አይባክንም በፋጉሉም አይባክንም ውሃ ብናረግበት ውሃም ገንዳ ያጠጣል ስለዚህ በጣም አሪፍ ነው እና እኔ ሰው እንደውም እንደዚህ ቢጠቀም ጥሩ ነው በየ እኛ ቤት አሁን እንደምታውቁ ይሄንን እንትን እንደምንል ስራ የወንድ የሴት የሚል ስራ የለም የወንዱን ስራ ሴቷ ሰራለች እንደምታውቁ የሴቱን ስራ ወንዱ አቤ ዛሬ ላይ አንተ ላይ ያየነው በዚህ ቦታ ትራም እርባታ ዙሪያ መተን በጣም አሪፍ ነገር አለ ከዚህ ከገንዳ አሰራሩና ከወተት ላም አያያዝ እንክብካቤ ክትባት መስጠት የተጨማሪ መኖ መስጠት ወተት ማምረት ሁሉንም ያየነው ነገር ጥሩ ነው ከዛ ደግሞ ባሻገር ለየት ያለ ነገር ያየነው ኢንተግሬትድ የሆኑ ስራዎችን መስራት እንትሳቱ ዘርፍ ሁሉንም ዶሮ ከዛ ጋር የዶሮቹን ኩሳውቱ ለከብት መኖነት ከከብት ማድለቢያነት የድለቦች የተራረፈው ለወት እንደዛ አጣምሮ መስራትና ተጨማሪ መኖ ሰጥቶ መስራት ያው በእኛ ቀበሌ ላይ በጣም ያልተለመደና እንደወረዳም ያለው ነገር በብዙዎች ያልሰፋ ነገር ነውና አንተ ጋር ደግሞ ለየት ያለ ነገር አይተናል ስለዚህ በጣም አሪፍ ነውና ምናልባት ያው አሪፍ ነገር አይቻለው ግን አሁን የተመረተውን ወተት እንድንም ታደርገው የሚለው ነገር አሁን አንዳንድ አርሶ አደር ቤቱ ያለው ምርት ለራሱ ለቤተሰቦቹ ለልጆቹ ሳያጠግብ ሳያቀርብ ለሌላ አሳልፎ ይሰጣል የኛም ያገራችን ችግር ያለብን አገራችን የምታመርተውን ምርት እኛው ሳንጠቅም ለሌላው የመስጠት ነው አሁንም እኛ አርሶ አደር እንደመሆናችን መጠን
ዶሮች ማርባት ዘዴው ቀላል ነው። ከዛው ከሚተራረፈን ከግርዱን ሰጣለን። እንቁላል ሲጥሉ ሮጠን ወደ ገበያ ነው ይዘን መሄድ። ያን ከማረጋችን በፊት ለልጆቻችን ቅድሚያ ሰጥተን የሚያስፈልጋቸውን በቃ የተመጣጠነ ምግብ እንዲያገኙ ማድረግ የግድ አለብን። ከወተቱም ደግሞ ከምናገኛቸው ምርት ወተት ከወተቱ ከእርጎውም ከአይቡም ከቅቤውም ለራሳቸው መጠቀም ነው። ሲተርፈን ነው መሸጥ ያለብን። ምርቱ ትርፋማ ስንሆን ያን ጊዜ ለሌላ ለሚፈልግ አካል ማቅረብ አለብን። ከሌለብን ካልሆነ ግን መጀመሪያ ቤተሰቡን ሳናጠግብ ቤተሰባችን ሳናረካ የተመጣጠነ ምግብ ሳንሰጥ ለሌላው ለገበያና ለብር ብቻ አሻቢ ስላደረክልኝ ነገር ሁሉ በጣም አመሰግናለሁ። ዞሮ በጣም ጥሩ ነገር ነው የሰራው። ያው የሙያችን ተቀበለ በዝልክ መስራት በጣም እናመሰግናለን። በእኔና በሙያዬ ስም በጣም አመሰግናለሁ። ሰላም። እሺ፣ እኔም ያው እየመጣህ እንደዚህ በመከታተላችን አንዳንድ እንትን ከማድረጋችሁ በጣም አመሰግናለሁ። ያው ስልክ ስላለ ደውልልሃለሁ። ያለው ነገር ቢሮ መጥቼ ያለው ነገር መጠየቅ እጠይቃለሁ። ቻው። እሺ፣ የሚቸግር ነገር ካለ በስልክ መደወል ጎበዝ ጎበዝ ጎበዝ። ያው አሁን ልደግም ነው። ጎበዝ ያምጫችሁ እንድሰጣችሁ ወተት ከጠጣችሁ ራብም ቢመጣ ትቋቋማል። ምግብ ባይኖር ጥንካሬ አላችሁ። በሽታ ቢመጣ ታባረራላችሁ። አይቋቋም እንትን አይላችሁም፣ አይደፍራችሁም። ስለዚህ ወተት ምንጊዜም ጠቃሚ ነው። ወተት፣ እንቁላል፣ እቤት ያለንን ምርት መጠቀም አለባችሁ በደንቡ። ምንሸጠው ታውቃላችሁ፣ ሲተርፈን ነው የምናኮናትረው። እናንተ ሳትጠግቡ ለሌላ እሺ። ጥቅል ያው በዛሬ ሁለት እንዳያችሁት በዚህ በወተት ላም እርባታ እንክብካቤና አያያዝ ላይ ያው ሰፊ ነገር አይተናል። ከዛ ውስጥ ሊዘነጉና ሊቀሩ የማይገባቸው ጉዳዮች፣ መጀመሪያ ያው የወተት ላም ከቤት አሰራር ነው የምንጀምረው። ያው ትክክለኛ ነገር ከጀመር ይህን ለመስራት ያው የመጀመሪያ እንዳልኳችሁ የቤት አሰራራችን የላሚቷን ደህንነት በጠበቀ መልኩ ከፀሐይ፣ ከዝናብ፣ ከሌሎች ነገሮች ተጓዳኝ ነገሮች የጠበቀና በሳይንሱን መሰረት ያደረገ ለአንድ ላም 2.5 ካሬ ሜትር ቦታ ስፋት ያለው ሆኖ መመገቢያ ገንዳ መጠጫ ያለው ልክ እንደምትመለከቱት በዛ ልክ መሰራት መቻል አለበት። የቤት አሰራሩን በዛ ልክ ከሰራን በኋላ የቤት አሰራሩ በራሱ ለአያያዝ እንዲመቸን ድሬኔጅ ያለው ወይም ማፋሰሻ ያለው መሆን መቻል አለበት እና እሱን ተጠብቆ ከሰራን መጀመሪያ መሰረቱ ያ ነው። ከዛ ውጪ ሊሆን የሚችለው ያው የወተት ላም ስንሰራ ቅድም እንደተባለው እንትን ምርት ለማግኘት አመጋገባችንን ማሻሻል አለብን። ምናልባት እንደ ሳይንስ ወደ 3-4 አይነት የሚሆኑ የአመጋገብ ስነስርዓት አለ። መጀመሪያ ያው ይህ ኃይል ሰጪ የሰውነት መጠበቂያ ፕሮቲን ይዘት ያላቸው የበሽታ ተከላካይነት ያላቸው ምግቦችን የኢንዱስትሪ ተረፈ ምርት የሆኑትን እነ ፍሩሽካ፣ ፋጉሎ፣ ፊኖ በተጨማሪነት ማብላት መቻላል። ገለባ፣ ጭድን፣ ድርቆሽንም ሊሆን ይችላል፣ በዩሪያ ትሪትመንት ሊሆን ይችላል፣ በሞላሰስ ሊሆን ይችላል። በተለያዩ መኑ ማሻሻያ ዘዴዎችን ተጠቅመን መኑን እያሻሻልን የአመጋገብ ስርዓታችንን መጠበቅ የወተት ላም ቅድም እንዳያችሁት የወተት ምርትን መጠቀም ሙሉ የሚባል የሰውነት ገንቢንም ሊሆን ይችላል፣ ኃይል ሰጪ፣ በሽታ ተከላካይ፣ ማዕድን፣ ሁሉንም የንጥረ ነገር ይዘቶችን ያውጭ ከዚህ የተመረተውን ወተት ከአጠቃቀማችን አኳያ ወተት ላይ ያው ትክክለኛ የንጥረ ነገር ይዘት 100% ብለን የምንይዘው የእንስሳት ተዋጽኦ አንዱና ዋነኛው ወተት ነው። ስለዚህ ወተትን መጀመሪያ ማድረግ ያለብን ለህፃናት መመገብ መቻል አለብን፣ ቤተሰብ መመገብ መቻል አለብን። አሁን በተለምዶ ወተት ወይም የእንስሳት ተዋጽኦን እየሸጥን ሌሎች ነገሮች ለአልኮል መጠጫነት መጠቀም አንደኛ ትውልድንም ከማቀጨጭና ከማቀንጨር ባሻገር የምንጠቀመው ነገር ስለሌለ ወተትን ቅድሚያ እኛ ቤተሰብ ከጠገበ በኋላ ነው ወደ ገበያ መቅረብ መቻል ያለብን። ይህን ይዘን በደንብ ከሰራ የምንፈልገውን ትውልድና የምንፈልገውን ጤናማ ህጻናቶች በትምህርትም ሆነ በየትኛውም ነገር ላይ ተሳታፊ የሆኑት ልጆችና ቤተሰብ ማፍራት ስለምንችል በዚህ ልክ መደረግ መቻል ዛሬ ያያችሁትን የሞዴል አበባ አየለን ተግባራት ወደ ተግባር እንደምትቀይሩና እንደምትማሩበት ተስፋ አደርጋለሁ።